የአማራ ህዝብ ጥያቄዎች በውህድ ፓርቲው እንደሚመለሱ የአዴፓ የማዕከላዊ ኮሚቴ አባላት ገለጹ። ውህደቱን አስመልክቶ ከአማራ ብዙሃን መገናኛ ድርጅት ጋር ቆይታ ያደረጉት የአማራ ዲሞክራሲያዊ ፓርቲ አዴፓ የአስቸኳይ ጉባኤ ተሳታፊዎች ለረጅም ጊዜ ትግል ሲደረግበት የነበረው የውህደቱ ጉዳይ ሙሉ በሙሉ በሙሉ ድምፅ መጽደቁ ጥሩ ውጤት መሆኑን ተናግረዋል። በተለይ ከዚህ ቀደም በሀገራቸው ዕጣ ፈንታ ላይ በቀጥታ የመወሰን እድል ተነፍጓቸው የነበሩ የህብረተሰብ ክፍሎችን ወደ ባለቤትነት የሚያስጠጋ መሆኑን አመራሮች ተናግረዋል። ውህደቱ አህዳዊነትን ለመመለስና ግለሰቦችን ለማንገስ እንደሆነ የሚናገሩ አካላት መኖራቸውን በማመላከት ውህደቱ አካታችና በህግና ስርዓት የሚመራ መሆኑንም አስታውቋል። አብዮታዊ ዲሞክራሲ አሁን ላለው ተራማጅ የፖለቲካ ምህዳር የሚመጥን ባለመሆኑ ሀገራዊ አስተሳሰቦችን ማራመድ የሚያስችል ርዕዮተ ዓለም እንደሚያስፈልግም ተናግረዋል። የብልጽግና ፓርቲ ዓላማው የበለጸገች ኢትዮጵያን መፍጠር መሆኑን የማዕከላዊ ኮሚቴው አባላት ተናግረው ለዚህም ህብረ ብሔራዊነት ለዜጎች ክብር መስጠትና ነጻነትን መሰረት ያደረገ አሰራር ለመፍጠር ምቹ መሆኑን የገለጹት ውህድ ፓርቲው መላው የኢትዮጵያ ብሔር ብሔረሰቦችና ህዝቦችን ተጠቃሚ የሚያደርግ መሆኑንም አብራርተዋል።